በኢትዮጵያ የመገናኛ ብዙሃን ዘርፍ የሚመራበት ራሱን የቻለ ፖሊሲ ባለመኖሩ ዘርፉ ለዜጎች መረጃን ከማድረስ አንጻር አመኔታና እርካታ መፍጠር ሲቸገር እንደሚታይ የዘርፉ ባለሙያዎች ይናገራሉ። ይህን ሁኔታ ታሳቢ በማድረግም ፖሊሲ መቅረጽ አስፈላጊ ሆኖ ተገኝቷል። የፖለቲካ ፓርቲዎችም በዚሁ ጉዳይ ላይ ሀሳባቸውን ይሰጡበት ውይይት ተካሂዷል። ረቂቅ የመገናኛ ብዙሃን አዋጅ ቀርቧል ለሚኒስትሮች ምክር ቤት። ከፖሊሲው ጋር አብረው አይተውት ሲያበቁ የተናበበ ሆኖ በሚወጣበት ጊዜ ፖሊሲው ሰፋ ያለና የመንግስትም ፍላጎት የሀገራችን የመገናኛ ብዙሃን ዘርፍ እንዲሄድ የምንፈልግበትን ፍላጎት መደረግ ያለባቸውና የሌለባቸውን ለጋራ ጥቅማችን የሚሆኑ ነገሮችን ሲጠቁም ህጎቹ ደግሞ ዝርዝር አፈጻጸሙ እንዴት ነው የሚለውን ከዛ ጋር በተናበበ መልኩ ያስከዱታል ማለት ነው። የፖሊሲው መውጣት ለዘርፉ ማድግ የሚያበረክተው አስተዋጽኦ እንዳለው የተናገሩት የውይይቱ ተሳታፊ የፖለቲካ ፓርቲዎችም በረቂቁ ዙሪያ የተለያዩ ሐሳቦችን አንስተዋል። ይሄ ፖሊሲው በአጠቃላይ ፖሊሲውም ህጉም በጋራ ሆነው የሁሉም የፖለቲካ ፓርቲዎች በየቤታቸው ሂደው መክረውባቸው ትክክለኛ የሆነ የሚባለውን መሻሻል የሚገባው ነጥብ ይዘው መጥተው እንደገና እንዳዲስ ሊመከርበት ይገባል እንጂ አሁን በ6 ሰዓትና በ4 ሰዓት ውይይት እኔ ይሄ ፖሊሲ ወደሚመለከተው አካል መመራት መቻል አለበት። ኢትዮጵያ ውስጥ የህግ ማውጣት ችግር የለም። በያድግ ጊዜ ባንድ ህግ ላይ ህግ እንደውም በጣም እየተደራረበ ሁሉ ሲወጣ የነበረበት ጊዜ ነው። ትልቁ ችግር ያለው ህጉ ከወጣ በኋላ ህጉን ተከትሎ የማስፈጸም ችግር ነው ያለው። ስለዚህ የኔ ጥያቄ ምንድነው? የማስፈጸም ቁርጠኝነቱ ይሄ ተቋም ምን ያክል ነው? እኛ በዚህ ውይይት ላይ እንዳልተሳተፍን ነው የሚቆጠረው። እንድንሳተፍ ከተፈለገ አሁንም ጊዜ ተሰጥቶ 2-3 ቀን ውስጥ መልሶ ይሄ ውይይት እንዲካሄድ እኛም በፓርቲ ደረጃ እንድንወያይበት ከዛ መተን እንድናዳብረው የኛም ግባት ከተፈለገ አስፈላጊው ነገር እንዲታከልበት ለማድረግ መደረግ አለበት። የፖለቲካ ፓርቲዎችም በፖሊሲው ዙሪያ የበለጠ ውይይት እንድናደርግበት ጊዜ ይሰጠን ለተባለው ጥያቄም ጊዜ እንዲሰጣቸው መወሰኑን ዶክተር ጌታቸው ድንቁ ተናግረዋል። የደረስንበት ስምምነት ምንድነው? 2 አማራጮችን አንድም የተመቻቸው ፓርቲዎች በጽሁፍ አስተያየታቸውን ሊያቀርቡ ለብሮድካስት ባለስልጣን ሊሰጡንና ሐሳባቸውን ልንቀበል፣ ሁለተኛ ዛሬም ያልተገኙትን ጨምሮ በቨርቹዋል የስብሰባ በቴክኖሎጂ በመታገዝ በሚደረግ ስብሰባ ላይ ሐሳባቸውን መስጠት ለሚፈልጉም ይሄው ክፍት እንዲሆን፣ ከበድ ያለ ውሳኔ የሚጠይቁትን ደግሞ በቃለ ጉባኤ ይዞ ሲያበቃ ለሚኒስትሮች ምክር ቤት አቅርቦ የዛኔ ውይይት ተደርጎበት እንዲወሰንና እንዲጸድቅ እንዲሆን ተስማምተናል ማለት ነው። ፖሊሲውም ለተወካዮች ምክር ቤት ቀርቦ ይጸድቃል ተብሎ ታምኖበታል።